ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እንኳን ወደ ዩቲዩብ ቻናል ይበረና መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻላችኋለሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ አንድ የቴሌግራም አፕሊኬሽን አለ፣ እሱም ኒንጃ ጋራ የሚባላል። እናም የተለያዩ ሶስት አሪፍ ፊቸሮችን ይዞላችሁ መጥቷል። አንደኛው ምንድነው? አንድ ሰው ጋር ያወራችሁ ወይም ቻት ያረጋችሁ ከዛኛው ወገን ቻቱ ዲሊት ቢሆን እናንተ ጋር ምንም አይነት ለውጥ አያመጣም፣ ወይም ደግሞ ዲሊት አይሆንም ማለት ነው። ሁለተኛው ምንድናቸው? በተለያየ ቋንቋ ቢጽፉላችሁ እናንተ ትራንስሌት አድርጋችሁ በምትፈልጉት ቋንቋ የእናንተን አንደርስታንድ የምታደርጉበት መንገድ ተጠቅማችሁ ወይም ደግሞ ቋንቋ መርጣችሁ መጠቀም ትችላላችሁ፣ ወይም ደግሞ ማየት ትችላላችሁ ማለት ነው። ሶስተኛው ምንድናቸው? ጎስት ሞድ አለው። እናንተ ኦንላይን ናችሁ መታየት ካልፈለጋችሁ ጎስት ሞድ ናችሁ፣ ሌላውን ሰው ደግሞ ኦንላይን ያለውን ሰው ደግሞ እናንተ እያያችሁ መጠቀም የምችሉበት ፊውቸር ነው። እናም እንዴት አድርጋችሁ ሴቲንግ እንደምታስተካክሉ ሁሉንም አሳያችኋለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እናም በመጀመሪያ ደረጃ እዚህ ጋር ፕሌይ ስቶር ጋር እንገባለን። ሰርች አድርገን ዳውንሎድ እናደርገዋለን። ስለዚህ እዚህ ጋር እኔ ዳውንሎድ ስላደረኩት እዚህ ጋር ኦፕን ነው የሚለው። እናንተ ጋር ዳውንሎድ ትላላችሁ፣ ከዛ ዳውንሎድ አድርጎ ራሱ ይጭንላችኋል ማለት ነው። ስለዚህ ኦፕን እንለዋለን። ስለዚህ በመጀመሪያ ደረጃ ቻት እንዴት እንዳይጠፋብን ማድረግ እንደሚቻል ነው ማሳያችሁ። ሰው በመጀመሪያ ሴቲንግ ጋር እንገባለን። ኒንጃ ግራም ሴቲንግ ይባላል። እዚህ ጋር ኒንጃ ግራም ሴቲንግ ጋር እንገባለን። ከዛም ቻት የሚለው ጋር እንገባና ሾው ዲሌትድ ሜሴጅ ይላችኋል። እዚህ ጋር ከስር ጋር እንደሚያሳያችሁ ሾው ዲሌትድ ሜሴጅ ይላችሁ፣ ኦን ታረጓታላችሁ። ሌላው ምድራቸው ኤዲትድ የሆነ ሜሴጅ እንዲያሳያችሁ እዚህ ጋር እቺንም ኦን ታረጓታላችሁ። ሌላው ዲስፕሌይ ነምበር ሜምበርስ፣ የፈለጋችሁትን ሰው ስልክ ዲስፕሌይ እንዲያደርግላችሁ ይችኛል ኦን ታረጓታላችሁ ማለት። ስለዚህ እነዚህ ሶስቱን ሴቲንግ ካስተካከላችሁ አንደኛ ሾው ዲሌት ሜሴጅ ያሳየናል፣ ሌላው የሜምበራችን ነምበር ወይም ደግሞ ቁጥራችን ያሳየናል። ስለዚህ አንደኛው ፊቸር ይሄ ነው። ሁለተኛው ፊቸር ምንድን ነው? እዚህ ጋር ኒንጃ ግራም እዚህ ጋር ካያችሁ እዚህ ጋር ጎስት ሞድ አለ። እዚህ ጋር ጎስት ሞድ አጋችሁት በኋላ ምንድናቸው ጎስት ሞድ አክቲቭ ይላል። ስለዚህ እናንተ ኦፍላይን ሆናችሁ አስታዩም ማለት ነው። ስለዚህ የፈለጋችሁትን ሰው እናንተ ኦፍላይን ሆናችሁ እነሱ ደግሞ ኦንላይን ሆነው ማየት ትችላላችሁ ማለት ነው። ሶስተኛው ደግሞ እዚህ ጋር ምንድነው ላንጉጅ ትራንስሌሽን ነው። ላንጉጅ ትራንስሌሽን ምንድነው? እናንተ እነሱ ለምሳሌ በአማርኛ ቢጽፉላችሁ እናንተ በአማርኛ ማችር ቢሆን ወደ እንግሊዝኛ መተርጎም ብትፈልጉ እዚህ ጋር ሶስት ምልክቱ ጋር ዶት ጋር ትገቡና እዚህ ጋር ኢኔብል አውቶ ትራንስሌሽን ትሉታላችሁ። አውቶ ትራንስሌት ኢኔብል ካረጋችሁት በኋላ እዚህ ጋር መጣችሁ ሜሴጅ ጋር ትገባላችሁ ማለት ነው። ከዛ ሜሴጅ ጋር ገብታችሁ እዚህ ትራንስሌት ስትሉት እንደዚህ በቀላሉ ኢንተርፕሬት አድርጋችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ምንም አይነት ሜሴጅ ቢላክላችሁ በቀላሉ ትራንስሌት እያደረጋችሁ ራሱ ትራንስሌት ያደርጉላችኋል። እዚህ ጋር ማንበብ ትችላላችሁ። እዚህም በቀላሉ ሴቲንጉን አስተካክላችሁ አሪፍ የቴሌግራም አፕሊኬሽን መጠቀም ትችላላችሁ ማለት ነው። ለዛሬ ለእናንተ ይጠቅማሉ ብዬ ያሰብኳቸው ቪዲዮዎች እነዚህ ነበሩ። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።